ብዙውን ጊዜ በፍቅር ግንኙነት ውስጥ ብዙ ጓደኛ ያላቸው ሰዎች ለሪሌሽንሺፕ በጣም አስቸጋሪ ይሆናሉ። ሰላም እንደምሰነበታችሁ፣ እንደቆያችሁ፣ እንደምከረማችሁ። ፍሬዘር ሰለሞን ነኝ። ዛሬ ይዤላችሁ የቀረብኩት በፍቅር ግንኙነት ውስጥ ጓደኛ ማብዛት የሚፈጥረውን ተጽዕኖ ለእናንተ ለማሳየት ሞክራለሁ። አብራችሁኝ ቆዩ። የመጀመሪያ ነገር ምንድነው? ብዙውን ጊዜ በጓደኞች ዙሪያቸውን በጓደኞች የሚከበቡ ሰዎች የሆነ ፕሮብለም ሲገጥማቸው ወይም በትዳራቸው ሊሆን ይችላል፣ በሌሎች ላይፍ ስታይላቸው ውስጥ ችግር ሲገጥማቸው መጀመሪያ የሚያማክሩት ጓደኞቻቸው ነው። ወይም ሚስትንም ቢያማክር ወይም ባሏንም ብታማክር ጓደኞቻቸውን ማማከራቸው የማይቀር ነው። ሶ ጓደኞቻቸውን ባማከሩ ሰዓት ላይ የጓደኞቻቸውን ምክር ነው ተቀባይነት እንዲኖረው የሚያደርጉት ወይም ደግሞ ተቀባይነት የሚኖረው እነሱ ላይ። ለዚህ ውሳኔ ሲወስኑ ብቻቸውን አይወስኑም። ስፔሻሊ ከግንኙነት ጋር ከሪሌሽንሺፕ ጋር የተገናኘ ፕሮብለሞች ሲፈጠሩ ብቻቸውን ውሳኔ አይወስኑም። ተዋታ እንዲሁና አረ ደግሞ ለሱ እንትን ትላለህ እንዴ ደግሞ ለሱ እንዲትሆኛለሽ እንዴ ታይዋ ምናምን ብለው ሰዎች ዲፕሊ ሳይረዱት ያንን ስሜት በጓደኛቸው ሳይድ ብቻ ሳይድ ያደርጉና የሚመክሩን ወይም ደግሞ ውሳኔ እንድንወስን የሚገፋፉን ነገር ነገ ህይወታችንን ሚስዳፕ ሊያደርግ ወይም ሊያመሰቃቀል የሚችል ነገር ይሆናል። ለዚህ ውሳኔን ብቻ ላለመወሰን ከሚያደርጉ ነገሮች ውስጥ አንዱ ምንድነው? ጓደኛ በብዛት ማፍራት። ጓደኛ ብዙ ጓደኛ ካለን በራሱ አንድ ጓደኛ እንኳን ቢሆን ተጽዕኖ ይፈጥራል ግንኙነት ውስጥ ወይም ሪሌሽንሺፕ ውስጥ። የዛ ሐሳብ እኛ ላይ ተጽዕኖ እንዲፈጥር መደረጉ የማይቀር ነው። ለዚህ እንደዚህ አይነት ስሜቶች እንዳይፈጠሩ ከጓደኞቻችን ጋር ያለንን ባውንደሪ በልክ አድርጎ ውሳኔዎችን ብቻችንን ለመወሰን መጣር አለብን። በተለይ በግንኙነት ውስጥ ያለውን ውሳኔ ከጓደኞቻችን ጋር ተመካክረን ባንወስን የተመረጠ ነው። ሁለተኛውና ዋነኛው ነገር ሁሌም ሰዎች ኮምፕሌን የሚያደርጉት ጊዜ ይሻማሉ። ከፍቅረኛ ጋር ከጮኛ ጋር ወይም ከሚስት ጋር ማሳለፍ ያለብን ጊዜ ትተ ከጓደኞች ጋር የምታሳልፋቸው ጊዜያቶች በርካታ ይሆናሉ። በዛን ሰዓት ላይ ሪሌሽንሺፕህ ወይም ደግሞ የፍቅር ግንኙነት ትዳርህ እየተበጠበጠ እንዲመጣ ያደርገዋል። ወደ ጓደኞቻችን ባደላን ቁጥር እዚህ ጋር የምናሳጣው እኛ ከኛ የሚፈልገውን ነገር የሚያጣ ሰው ይኖራል። ከኛ ጋር ብዙ ነገር ማሳለፍ የሚፈልገውን ሰው እየጎዳን እያስቸገርን እዛ ሰው ላይ ስሜት መጉዳት እስከመድረስ የምናደርስ ከሆነ ይሄ ትልቅ ስህተት ነው። በተቻለን መጠን ጊዜዎቻችንን ከፋፍለን መጠቀም ነው እንጂ መጠቀም ካልቻለን ደግሞ ሙሉ ጊዜያችንን ለፍቅር አጋራችን መስጠት ነው። በጓደኝነት ውስጥ ያለው ነገር አንዱ ጊዜ መሰጣጠት ነው። ብዙውን ጊዜ ጓደኝነት ለሲንግል ሰዎች አመቺ ነው። ለምን? ፉሊ ታይማቸውን ከጓደኞቻቸው ጋር ማሳለፍ ይችላሉ። የፍቅር አጋር ያላቸው ሪሌሽንሺፕ ውስጥ ወይም ደግሞ ትዳር ውስጥ ያሉ ሰዎች እንደፈለጉት እነሱ በተመቻቸው ሰዓት እንጂ ጓደኞቻቸው በተመቻቸው ሰዓት ከጓደኞቻቸው ጋር ጊዜ ማሳለፍ ሊያስቸግራቸው ይችላል። እሱን ሁሉ ትተው በብዛት ወንዶች ላይ የሚታየው ፕሮብለም ምንድን ነው? ከጓደኞቻቸው ጋር ያለው ጊዜ ሰፊ ይሆንና ለቤተሰቡ ወይም ደግሞ ለፍቅር አጋሩ የሚሰጣት ጊዜ እጅግ በጣም አነስተኛ ይሆናል። ሶ በጓደኛ መኖሩ በሪሌሽንሺፕ ውስጥ አያያዙን ካልቻልንበት፣ የጓደኞቻችንን አያያዝ ለጓደኞቻችን ባውንደሪ ካላበጀንላቸው የሚፈጥሩበት ትልልቅ ተጽዕኖዎች አሉ። ከዛ ውስጥ አንዱ የሚስቶቻችሁን ወይም ደግሞ የባሎቻችሁን ጊዜ መሻማት ነው። ሶስተኛው ነገር ምንድነው? በአስተሳሰብ ላይ ተጽዕኖ መፍጠር ነው። ይሄ ትክክለኛና የሚሆን ነገር ነው። ብዙዎቻችን ላናምንና ላንቀበል እንችላለን። ነገር ግን ከጓደኞቻችን ጋር በዋልን ቁጥር ረጅም ጊዜ ከፍቅረኛችን ጋር ከነሱ በበለጠ ከጓደኞቻችን ጋር ስናሳልፍ ጊዜ የጓደኞቻችን አስተሳሰብ ተጽዕኖ እኛ ላይ እየፈጠረ ይመጣል። ለምሳሌ በአንድ ዕቃ ላይ ያላችሁ አስተሳሰብና አመለካከት የተለየ ቢሆን ከጓደኞቻችሁ ጋር ጓደኞቻችሁም ያላቸውን ሀሳብ አጋርተዋችሁ እዛ ፖይንት ላይ ከደረሳችሁ በኋላ ስሩ ፕሮሰስ ከብዙ ጊዜ ቆይታ በኋላ የእነሱን አመለካከት የመቀበል ነገር ይፈጠራል። እነሱ በሀሳባቸው እኛ ላይ ተጽዕኖ የመፍጠር አቅም ሊኖራቸው ይችላል። ለዚህ በተቻለ መጠን የራሳችንን አስተሳሰብ የራሳችንን አቋም ጠብቀን መሄድ አለብን። ምናልባት ስህተት እንደሆነ እንኳን ቢነግሩን ልክ እንዳለውን እንኳን ቢነግሩን ያ ነገር ውስጣችን ካመነበት እኛ ለማድረግ ምክንያት ካለን ምክንያታዊ ከሆነ በጉዳዩ ላይ እኛ ያለንን አቋም መቀየር የለብንም። በጓደኝነት ውስጥ ሪሌሽንሺፕ ላይ ተጽዕኖ የሚፈጥረው አንዱ አመለካከትና አስተሳሰብን
ማስቀየር ነው። አምሽቶ መግባት ኖርማል እንደሆነ ቀድም እንዳልኳችሁ ጓደኞቻችሁ የሚነግሯችሁ ከሆነ እናንተ የነበራችሁ አስተሳሰብ ደግሞ በጊዜ መግባት ልክ እንደሆነ ከፍቅር አጋራችሁ ጋር ትንሽ ጊዜ ማሳለፍ እንደሚገባችሁ ማሳለፍ ያለባችሁ ነገሮች አብራችሁ እንድታሳልፉ ጊዜ መስጠት እንዳለባችሁ አምናችሁ በነበረ ሰዓት ላይ አምሽቶ መግባት ኖርማል ነው እንዴ? ከጓደኞች ጋር አይደለህ እንዴ? ፈታ በል እንጂ ምን አጨናነቀ እንዴ? ተወቃ ምን ችግር አለው? ይሄንማ ካልተረዳችሁ ምኑን ሚስት ሆነሽ ምናምን ብለው በደንብ የሚፈተፍቱት ጉድ አለና እነዛ ነገሮች ሁሉ ተቀብሎ ያ ሰው ያንን አመለካከቱን አምኖበት መጥቶ ቤት ውስጥ ችግር ሊፈጥር ይችላል። ለምን እንዲያረክ ብላ ፖላይትሊ እንኳን ብጠይቀው እንዴ በቃ ምንድን ነው ጓደኞች ያረሉ እንዴ ሰዋት ልክ ነኝ ምን አጠፋው አይነት አስተሳሰብ ወደዛ አይነት አመለካከት ቶት መሄድ ይጀምራሉ። ሰው እንደዛ ሲሆን ያላቸው አመለካከት የተራራቀ ይሆንና የፍቅር ግንኙነታቸው ላይ ትልቅ ተጽዕኖ ይፈጥርባቸዋል። ይሄ የሆነ ጓደኞቻቸው በሰደዱት አመለካከት ነው፣ በላኩበት ወይም ደግሞ በጫኑበት አመለካከት አስተሳሰብ የተነሳ ነው። ይሄ ሰውዬ ሼፕዶ ነው እዛ ሄዶ የተለየ ነገር እንዳልተፈጠረ አድርጎ ለማሳመን የሚሞክረው ሰው በጓደኝነትም በርካታ ጓደኞች ከዛም ፍቅረኛ ባውንደሪ ከሌለው ያለው ግንኙነት ከጓደኝነት ጋር ያለው ግንኙነት ባውንደሪ ከሌለውና እኩል ከሆነ ለሁለቱም የምትሰጡት ቦታ ልክ አይሆንም። የምንሰጠውን ቦታ ኢቭን መለየትና መምረጥ መቻል አለብን። ለፍቅረኞቻችሁ ወይም ለፍቅር አጋራችሁ የምትሰጡት ቦታ ከጓደኛችሁ እኩል መሆን የለበትም። የፍቅር አጋራችሁ መብለጥ መቻል አለበት። ረጅም ጊዜ መሳለፍም መስጠትም ያለባችሁ ለፍቅር አጋራችሁ ነው መሆን ያለበት። ረጅም ጊዜያችሁን መስጠትም ማሳለፍም ያለባችሁ ለፍቅረኞቻችሁ ወይም ለፍቅር አጋራችሁ ነው መሆን ያለበት። ለጓደኞቻችሁ ማሳለፍ ያ ሰው በማይመቸው ሰዓት ቢሆን አትሊስት አሪፍ ነው ማለት የዛን ሰው የፍቅር አጋራችሁን ኮንፈርት የሚነሳ ባይሆን ይመረጣል። እነሱን ስታገኙም ከነሱም ጋር ጊዜ ስታሳልፉ የነዛን ሰዎች ኮንፈርት እየጠበቃችሁ ቢሆን የተመረጠ ነው። አራተኛውና ዋነኛው ነገር ምንድነው? ከፍቅር አጋራችሁ ጋር የጓደኝነት ስሜት ወይም ጓደኝነት መመስረት አትችሉ። ኦልሬዲ ጓደኝነታችሁን ከሌሎች ሰዎች ጋር የሚታርጋችሁ መስርታችኋል። ሶ ይቺ ሴት ወይም ይሄ ሰውዬ ጓደኝነትን መመስረት ቢፈልግ እንኳን ከእናንተ ጋር እናንተ ጓደኛ ስላላችሁ ብቻ ከእናንተ ጋር በጓደኝነት ብቻ ሳይሆን በፍቅር ግንኙነት ብቻ ሳይሆን በጓደኝነትን መቀጠል እንኳን ቢፈልግ ያንን ልታደርጉለት አትችሉ። ያ የማይሆነው ምንድነው? እናንተ ሰፊ የሆነ የጓደኛ ክልል አላችሁ። ያንን ቦታ ደግሞ ለሌላ ሰው ሰጥታችሁታል። ሶ ሌላ ጓደኛ እያላችሁ አዲሽናል የፍቅር አጋራችሁን ጓደኛ ማድረግ ብዙም ኮንፈርት አይሰጣችሁ፣ ብዙም ምቾት ላይሰጣችሁ ይችላል። በቃ የፍቅር አጋሪ ነች እንጂ ደግሞ ጓደኝነት ምን ይሰራል? ሶ ለጓደኞቻችሁ ቅድም እንዳልኳችሁ ለፍቅር አጋራችን ልናወራው የማንችለውን ጉዳይ ለጓደኞቻችን እናወራለን። ለዚህ ከተቻለ ጓደኝነትም የፍቅር አጋርም አንድ ሰው ቢሆንላችሁ እየተመረጠ ነው። ከባድ ነው፣ ብዙ ማናወራቸው በውስጣችን የምንይዛቸው ነገሮች ሊፈጠሩ ይችላሉ። ነገር ግን ከዛ ሰው ጋር ጓደኛ መሆን የተሻለ ነው የሚሆነው። ጓደኛም ቢኖራችሁ የከፋና የሚጎዳ ነገር አይደለም። ግን የጓደኛን አያያዝ በደንብ ማወቅና መረዳት መቻል አለባችሁ ወደዛ ፖይንት የምትሄዱ ከሆነ። እንግዲህ ዛሬ ይዤላችሁ የቀረብኩት የነበረው ጓደኞች በህይወታችን ውስጥ ቢኖሩ በሪሌሽንሺፕ ላይ አያያዙን ካላወቅን የሚፈጥሩብን ተጽዕኖ ምንድናቸው የሚለው ለእናንተ ለማስቃኘት ሞክሬያለሁ። ሳምንት በሌላ ፕሮግራም በድጋሚ እስክንገናኝ ሰላም ቆዩ።